የደራው ጨዋታ የደራው ጨዋታ ይመስገን አምላኬ ቸር ነውና ነው አይሰጠኝ ሆቴል ቤት ምንድነው ይሄ ስም የሆቴል ቤት ስም ድክም ያለች አነስተኛ ሆቴል ምግብና መኝታ ያላት የት ነው እሱ ወዲህ ወደ ጎጃም መስመር ይልቅስ ካነሳው በ1970ዎቹ መጀመሪያ ላይ አካባቢ መስለኛል ወደ ምስራቅ የሀገራችን ክፍል አስገራሚ የተባለለት የሆቴል ስም ነበር ይባላል ታቆ ሆቴል አይደለም አዝብ ሻይ ቤት ነው ብለውኛል እብሪተኛው የዚያድ ባሬ መንግስት ስንዝር ታል መሬት ከኢትዮጵያ አገኝም ሻይ ቤት ይሁን እሱንና ዛሬ ግን በምን ትዛለ? ይህን ትዚያስባልን እዚህ ከፊት ለፊታቸው የቴክኒክ ባለሙያችን ነው። ስድስተኛ ሳምንታችን ነው። ስድስተኛ ሳምንታችን ለመጀመሪያ ጊዜ ያገኘ ነው የቴክኒክ ቀን እንደገባው ስምህም አለበል አልኩት መተዋወቅ አለብንና። አረቧል አለኝ። አቤት አልኩት። አረቧል አለኝ። አቤት እንደገና። ምን ማለት ነው? እየመጣ ነው እየወረደ ነው አረብዝቧል አረበበ አዋል እና በዛ ምክንያት እንደው የስም ለምን በየስም ነገር አናውታም የተዘጋጀንበት ነገር ቢኖርም በዚሁ ለምን አንጀምርም ብዬ ነው እኔ ምልሻዘ እዚህ በሀገራችን ውስጥ አሁን ለሚዩ ለየተወለዱ ላሉ ልጆች የምንሰጣቸው ጽዮን አብይቷ ማገር አንዳንድ ስሞች በፍጹም አይቻቸውም ሰው ደጋግሞ ደጋግሞ ሴቷን ሙዬ ወንዱን አባቱ ይልክታል በጣም አስቸጋሪ በጣም አስቸጋሪ ስም ነው ያለው በመዲናችንና በሌሎችም የሀገራችን የክልል ከተሞች ዛሬ ዛሬ የሚታዩት የድርጅትና ንግድ ቤቶች ስምና ሲያሜ አረወሬት ይሄድን ነው ጎበዝ የሚያሰኝ አይነት ሆኖ እንደውም አንዳንዴ ኢትዮጵያ ላይ ያለሁት ባህር ማዶ የሚያስብልበት ጊዜም አለ በጣም እኔ ነገር ጉራማይሌ ነው ከውጭ ስማቸው እንጂ ውስጥ ስለገባ ባዶ አው እንዴ አለ ቅሉጥና እኔ ቅሉጥና ነው ማለት ይቀርታል አማርኛው አንዳንዶች የባዳም ልኮ ይሉታል እንደው ብዙም የሚመች ነገር የለው አንራሽ ማንነትን ሲያሳጣጅ ያው በዚህ ዓለም ላይ ስትኖር ምናልባት የኖርክበትን ቦታዎች ለምሳሌ አሜሪካ ሀገር ውስጥ ሊሆን ስቴት ላይ ወይ ሪችመንድ እንደ ላይ ኖርክ ከሆነ ያንን ቦታም ለማስታወስ ጀርባህን እንደዛም ወይም ኢሮፕ ውስጥ ሊሆን የተለየ ምክንያቶች ሊኖራቸው ይችላልና መሰጠቱ ምንም አይደለም ግን እንደው አጠቃላይ ሲሆንና ማንነትን ሲያሳጣህ ድረስና እንደው ቋሚ ሲሆን ያስጠላል ለምሳሌ ከተማችን ውስጥ አየሁት ያልኩ አሁን እንደውም ከተማ ውስጥ ሚዲያ ላይ መነጋገሪያ ሆኖ ነበር አሁን ይቀየር አላቅም French kiss ምንድነው ህንጻው የህንጻው ስም French kiss የሚል አንድ ጊዜ አይቼ እንደ ይሄ በጣም አስደንግጦ የነበረ ምክንያቱም እንደዚህ አይነት ቦታዎች መጠቋቋሚያም ማለት ቦታ አቅጣጫ መጠቋቋሚያም ናቸው ለምሳሌ ከፍሬንች ኪስ ገባ ብሎ ምናምን ብለት ነውና የምታወራለት ሰውም አንዳንዴ በጣም መታከብረው በጣም ትልቅ የሃይማኖት አባት ነው የተለያየ ነገር ነው ህጻናቶችም ነው ይችላል ህጻናቶችም እንደነው ፍሬንች ኪስ ብለው ሊጠይቁ ይችላሉና ምን ማለት ነው ብዬ ህጻን ያህል ነገር እንደው ያለው ነው ትንሽ ባርም አይደለምና እንዴነስ ነገርም አይቼ ነበርና ወዴት እየሄድን ነው በያቃለው አሁን ይኑራን ብራላቅም ግን በቅርብ ጊዜ ነው ይሄን ነገር ታዝብ የነበረው ሚዲያ ላይ ምን ነገር ፍሬንች ኪስ እንጻ በጣም ግን አዚ እንዴ ፈረንሳይም አይሉት ይሄንን እንዴ ነው ግን ፍሬንች ኪስ የሚባል አይ ነገሩን ነው ምልሽ አሳይኝ አይደለም እንዴት ነው ይገል እሺ ፍሬንች ኪስ ነው ፊልም ነበር ፍሬንች ኪስ የሚል አርስት ያለው ፊልም አለ ያ በጀት ነው ኮዴት ነው አልኩትና ካማራ ኩል ባህር ዳር ነኝ አለኝ የቴክኒክ ባለሙያችን አይ መዝሙር የመጣልሽ ለምን መስለሽ ለምን እንደመጣልኝ ገባኝ አርባል ፈንቴ ነው መባለው አለ ባህር ዳር ነው እየተሰማው ወደ መዝሙር ይኩል እንደውም አሁን አንድ ነገር አስታወሰኝ አንድ ወቅት ላይ ባህር ዳር እጄ በተለምዶ በግተራ እየተባለ ከሚጠራው አካባቢ ብሉ ናይል ሆቴል አጠገብ ያየሁት የድርጅት ስንት ውሳለኝ መቼስ እስከ ዛሬ ካየዋቸውና ከሰማዋቸው ሁሉ ሬከርዱን የሰበረ ሳይሆን አይቀርም ማን ይባላል የነ አየናዳሙ 17 አመታት በፍትህ አደባባይ የ26 አመት ትንሳኤ ኃላፊነቱ የተወሰነ የግል ማህበር መግለጫ ነው አዋጅ ነው ቀልድ ይመስላል አረ የምር ነው አዜብ በወቅቱ እዚያው ለስራ ሄደው ያገኘዋቸውን የፊልም ባለሙያዎች ታምሩ ብርሃኑ ያሬድ ሹመቴና ግሩም ኤርሚያስን ከመሸ በኋላ እንደው ይሄንማ ካላያችሁት ሙቼ ይገኛለሁ በማለት በጨለማ ወስጄ እንዲያነቡት አድርጌያለሁ
በጣም በጣም ያስቃል። በጣም እንደገና ብደግሞ ደስ ይለኛል። ምንድነው? የድርጅት ስም ነው ክብራትና ክብራን አልማጮች ባህር ዳር በግተራ አካባቢ የሚገኝ ብሉ ናይል ሆቴል አጠገብ የና የናዳሙ 17 አመታት በፍትህ አደባባይ የ26 አመት ትንሳኤ ኃላፊነቱ የተወሰነ የግል ማህበር ለመከታተር ከባድ ነው። ዝምታ ለሚከታተሩ ሰዎች አንዴ ሲከታተሩ በጣም የት ብለው ነው? እስቲ አንቺ እስቲ ለምሳሌ አዚህ ቤት ላይ ያለሽው እና እንገናኝ የት ላይ ያለሽው? 17 አመት በፍትህ አደባባይ አረ ከዚህ ነው የሚጀምረው። የነ አየን አዳሙ 17 አመታት በፍትህ አደባባይ የ26 አመት ትንሳኤ ኃላፊነቱ የተወሰነ የግል ማህበር አጠገብ ቆሚያለሁ። በጣም በጣም አስቸጋሪ ነገር ነው የሚሆነው። ተረጋግተ ኤልቻፖ ኤልቻፖ መቼም ትውደዋለህ። በጣም ነው ምስጠኛል። ኤልቻፖ ደረጀ አውርታ አይጠቅምም። ባለፈው 15 ቀን ሰምታችሁታል። ኤልቻፖ አዳት ባለፈው ሸሚዝ እሱ ለብሶት የነበረው ሸሚዝ ለሽያጭ መቅረቡና ከ ሾምፒንግ ጋር ባለመቀለስ በአጥገበቱ ተለበሰው አው ከሱቆች በሙሉ መጥፋቱ የሚነገር ነገር ነበር፣ የተነገረ ነገር ነበር። አሁን ደግሞ በኤልቻፖ ስም ማስቲካ፣ ከረሜላ፣ ቾኮሌት ብራንዳቸው አድርገው ያወጡት ነው ያሉት። ኤልቻፖ በጣም ዝነኛ ሆነ። ኤልቻፖ እኮ ማለት በስራው ዝና የሚገባው ሰው አይደለም። ነማስቲካ እና ቾኮሌት እና ከረሜላ ደግሞ ከህፃናት ልጆች ጋር የሚያያዙ ናቸው። አንዳንዴ እንደው የውጭ ዓለም እንደው ከንግድና ከትርፍ ጋር ብቻ ከፈረንካ ጋር አው የተያዘ ነገር ነው። ነገር ሞራል የለም እንዴ? በጣም በጣም ለምን ለድርጅቶች የምርት ውጤቶች፣ ትምህርት ቤቶች፣ ፊልምና ቲያትር፣ ጋዜጣ፣ መጽሔትና መጽሐፍት፣ ለሬዲዮና ቴሌቪዥን ጣቢያዎች የሚሰጡ ስምና ስያሜዎች፣ ለሬዲዮና ቴሌቪዥን ፕሮግራሞች የሚሰጡ ስምና ስያሜዎች እንዴት ያሉ ናቸው? ምንስ መሆን አለባቸው? እኔ የሚታዘብኩት ምን ይስላል ብዬ ነው። ለስም ምን የታዘብሽው ነገር አለ? ያው የምታያቸው የሬዲዮ ወይም የቴሌቪዥን ፕሮግራሞች የሚሰጣቸው አርስት ቅድም ልክ እንደ ህንጻዎቹ፣ እንደ ካፌቴሪያዎቹ፣ እንደ ልጆቻችን፣ እንደ ዘመኑ ልጆቻችን ስም አይነት ነገር ትንሽ ወጣ ያሉና ግራ የሚያጋቡ የሆኑ ናቸውና ምንድን ነው ኦሪጂናል የሚባለው ወይም ደግሞ ፈጠራ የሀገር ውስጥ የራስ የሆነ የሚባል ነገርም አይደለምና አልማዝ በነገራችን ላይ ከዚህም በፊት ብየዋለሁ እንደ አልማዝ የሚያሳዝነኝ ስም የለም። አልማዝን የመሰለ የተከበረ ስም በእውነት ነው። ከአርባ ዓመት በታች አልማዝ የምትባል ልጅ አሁን ለማግኘት ያስቸግራል አይደለም? ከአርባ ከሀያ ዓመት በታች በጣም አዎ የሚያስቸግር ነው። አዜብ አለ? አዜብ እኔ ከሀያ ዓመት በታች አዜብ ይባላል አላስብም። ከሀያ ዓመት በታች ይኖራል አዜብ ደረጀ ባይሆን ደረጀ የለም ተው ደረጀ የለም የለም ደረጀ የለም ተው ደረጀ የለም። አዜብ ከ20 አመት በታች ይኖራል አዎ። ነገር ግን ድርቦርቅ ሰይፉ ድርቦርቅ ሀረገወይ በምንም ተአምር አይ አባታችሁ ስም አይጨምርም። ድርቦርቅና ሀረገወይ ከ50 አመት በታች የለም። ኦ የለም የለም በጣም በጣም እርግጠኛ ነኝ። የልክ ክብራን አድማጮቻችን ሽልማት የሚያስገኝ ነው። ልብ ብላችሁ አድምጡ። ስሙ ማሞ የሆነ እድሜው ከአርባ አመት በታች የሆነ መታወቂያውን ይዘው ከመጣ ልጁ ሽልማት አዘጋጅተንለታል። እደግመዋለሁ፣ ስሙ ትክክለ ስሙ ማሞ የሆነ እድሜው ከአርባ አመት በታች የሆነ መታወቂያውን ይዘው ከመጣ ሽልማት እንሰጣለን። ይህ እንግዲህ ከስም መጥፋት ጋር በተያያዘ ይህ ሁሉ ያመጣው እንግዲህ ቴክኒሽናችን ስም ነው። አዎ፣ ለስምና ስያሜስ ምን ያህል እንጨነቃለን? የቱንስ ያህል እናስብበታለን? እንመክርበታለንስ? የደራው ጨዋታ የእኛ የፕሮግራማችን ስም ነው። አዘጋጅና አቅራቢዎቹ አዜብ ወርቁና ደረጀ ኃይሌ። ጤና ይስጥልኝ፣ እንደምን ሰንብታችኋል? ስልክ አሁን ከተናገር ነው የመጣልን መልእክት አለና፣ አይናለም ከአዲስ አበባ በሶማሌ ጦርነት ጊዜ ተማርኮ 11 አመታት ቆይቶ ሲመለስ በ11 አመቴ በቃዊን ለቤቴ የሚል ምግብ ቤት የከፈተ አለ። በ11 አመቴ በቃዊን ለቤቴ ምግብ ቤት። አዎ። አቤ ከቤ ደግሞ ለፍቼ ደክሜ ያፈራሁት ሆቴል የሚል አዲስ አበባ ላይ አይቻቃል ብሏልና አሰላ እንዳይሆን አዲስ አበባ ነው ያለው። እሺ። እነዚህ ናቸው እንግዲህ በስልክ የደረሱ መልእክቶች። የደራው ጨዋታ የደራው ጨዋታ